ሰላም ሰላም ጤና ይስትልኝ የኢትዮጵያ ዩኒቲ ዩቱብ ቻናል ተከታታዮቼ እንዴት ከርማችኋል ዛሬ በኦዲዮ መጥቻ ያለሁኝ ዛሬ ስለነገራችሁ የምፈልገው ስለ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአሁኑ ሰዓት እየደረሰባት ስላለው መሰደድ እና የመብት ገፈፋ ጋር በተያያዘ አንዳንድ ነጥቦችን ለማለት እወዳለው በጽሞና ነው የተከታተሉኝ ጠይቃችኋለሁኝ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሆነ ወቅት የአገሪቱ ሃይማኖት የነበረች ናት ይህም ማለት ስቴት ማለት ነው የአገሪቱ ሃይማኖት ነበረች በአንድ ወቅት ማለት ነው እንዲያውም ብዙ ሀብትም መሬትም የነበራት አካል ነበረች በዚህም ለኢትዮጵያ ስልጣን ያበረከተችው ቀላል አይደለም የኢትዮጵያ የትምህርት ስነ ጽሁፍ ሙዚቃ ፍልስፍና ፖለቲካና በአጠቃላይ ለሀገር ለዋላዊነትና አንድነት ቀላል ያለውን አበርክቶ አድርጋለች ይህንን አበርክቷን ግን በበጎ የማይመለከቱ በመጀመሪያ ቀኝ ገዢዎች የጥቁርን ስልጣኔ የሚያኮስሱ የውጭ ኃይሎች ባለፉት ቢያንስ ቢያንስ ከ80 እስከ መቶ ዓመት ከዛም በላይ የነዙት ፕሮፓጋንዳ እና የስሁት ተረክ ዛሬ የኢትዮጵያ መንበረ ስልጣን መተዳደሪያ ከሆነ ደግሞ 30 ዓመት በላይ ሆኖታል ይሄ እንግዲህ ከፖርቹጋሎች በኢትዮጵያ ላይ ከመጡ ጄስዊቶች ወይም ደግሞ የሱሳውያን የሚባሉ የካቶሊክ ሴክቶች ወደ ኢትዮጵያ ከመጡበት ከ1516 ክፍለ ዘመን ጀምሮ የሚጀምር ቢሆንም ቀስ በቀስ ግን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሙሉ ለሙሉ ከስቴት ሪሊጅነቷ የወጣችው ከ1974 በፈረንጆቹ ወይም የደርግ መንግስት አፄ ኃይለ ስላሴን መንግስት ወይም ደግሞ እሳቸው ንጉሱን ካስወገደ በኋላ እና ወታደራዊ ደርግ የኢትዮጵያ አስተዳዳሪ ሆኖ ከቀጠለበት ጊዜ ጀምሮ ነው የኦርቶዶክስ ጉዳይ ወደኋላ እየተጎተተ የመጣው ማለት ነው ነገር ግን በህገ መንግስትና በህግ ተጽፎ ኦርቶዶክስን የሚገፋ እና ኦርቶዶክስን ከአላት አጠቃላይ ተጽዕኖ አገሪቱ ላይ ካላት ተጽዕኖ በጽሁፍ እና በህግ በህገ መንግስት ተቀርጾ ወደ ኋላ እንድትጎተት ያደረገው የአሁኑ ህገ መንግስት የኢትዮጵያ ህገ መንግስት ነው ስለዚህ ባለፉት ከ30 ዓመታት አካባቢ ሆኖታል ማለት ነው በህግ የኦርቶዶክስ እምነት በህግ የስቴት ሪሊጅን መሆኗ ያበቃው የዛሬ ሀምሳና 5 6 60 ዓመት አካባቢ ቢሆንም አሁን ግን ያለው ህገ መንግስት ሞር የኦርቶዶክስ አንቲ ኦርቶዶክስ ወይም የኢትዮጵያ ኦርቶዶክስን የሚያክፋፋ ህገ መንግስት ነው ብዬ ነው የምለው ከዛም በላይ አሁን ዛሬ በቤተ ምንም አይነት ለምሳሌ ያላትን እውነታ ይዛ ብትቀርብ የምትከራከርበት እውነት ቢኖራትም መብቷን ብትጠይቅ መልስ አታገኝም ለምሳሌ እንደ ማንኛውም በአለም ላይ የአምልኮ ነፃነት የተፈቀደበት ዘመን ነው ተብሎ ነው የሚነገረው በኢትዮጵያ መንግስት ግን በተለይ ባለፉት ይሄ ለውጥ ከመጣ በኋላ ኦርቶዶክስ ሃይማኖታዊ ክብረ በዓሎች በተለያዩ የኢትዮጵያ ክፍሎች ውስጥ እንደ ልብ ሃይማኖታዊ ክብረ በዓሎችን ማካሄድ ከአመት አንድ ጊዜ የሚካሄዱ የጥምቀት የመስቀል በዓሎች ብዙ ሰንኮፋ ይገጥማቸዋል ወይ ይደናቀፋሉ ወይ ክልክል ይደረጋል። ብዙ ነገር ይገጥማቸዋል የኢትዮጵያ ኦርቶዶክስ ቤተክርስቲያን የአምልኮ ነፃነቷ የተገደበበት ነው በተለይ ባለፉት ሶስትና አራት ዓመታት የአብይ አህመድ የኢትዮጵያ መንግስት ለውጥ ከመጣ ወዲህ ማለት ነው ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁን የበለጠ ወደ ኮርነር እየተገፋች መብቷ እየተገፈፈ ያለበት ወቅት ላይ ያለ ነው ብዬ አምናለሁኝ ይሄ ፕሮፓጋንዳ ሳይሆን በእውነት ነው ብዙ ምዕመናኖች ተሰደዋል ብዙ አገልጋዮች መስዋዕትነት ከፍለዋል መስዋዕት ሆነዋል ወይም ደግሞ በሃይማኖታዊ አክሊል የሞትን እንትን ተቀብለዋል እንግዲህ የመስዋዕትነትን ወይም ሰማዕትነትን ተቀብለዋል የኢትዮጵያ ኦርቶዶክስ እምነት ተከታዮች ስለዚህ የኢትዮጵያን ኦርቶዶክስ ሃይማኖትን አንገት የማስደፋት ስራ በተግባራዊ መደረግ የጀመረው የአብይ አህመድ መንግስት ወደ ስልጣን ከመጣ ወዲ ነው የሚል እምነትና እንትናለ መከራከሪያ ያለኝ ማለት ነው ምንም እንኳን መብቷን ብትጠይቅም የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንም እንኳን በአሁኑ ሰዓት እውነተኛ የመከራከሪያ እውነተኛ ማስረጃ እውነተኛ ሀቀኛ የመብት ጥያቄ ብትጠይቅም እንኳ መልስ የማግኘት ትድሏ በጣም የጠበበ ነው ምክንያቱም የአገዛዝ መሰረቱ ኦርቶዶክስ ተዋህዶ ጠል የሆነ መዋቅርና እሳቤ ነው በኢትዮጵያ ውስጥ ያለው አሰራር ምክንያቱም የአጠቃላይ የኢትዮጵያ ፖለቲካ ከውጮቹ የተቀዳ ነው አስተሳሰቡ የተቀዳ ነው ኢትዮጵያ ኢምፓየር ናት የሚል አሁንም ቢሆን ንጉሰ ነገስታቶቹ በኢትዮጵያ ባይኖሩም የንጉሳዊ ስርዓት ከአበቃ ከ 5 ዓመት በላይ ቢሆንም ኢትዮጵያ እንደ ኢምፓየር አልፈረሰችም ያ ኢምፓየሩን ደግሞ ማገርና መሰረት የሆነችው ዋና ምሰሱ የሆነችው የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት ያ ኢምፓየር ሲፈርስ ነው እኩልነትና ነፃነት በሙሉ የሚረጋገጠው ያ እንዲፈርስ ደግሞ ኦርቶዶክስ ያላት ሮል ያላት ሚና በኢትዮጵያ ውስጥ ያላት ሚና ሙሉ ለሙሉ መክሰም አለበት መወገድ አለበት መዳከም መቻል አለበት ከኦርቶዶክስ ላይ እየተቆረጠ ለሌሎች የሚሰጥ መብት ከኦርቶዶክስ ላይ እየተሸረፈ ሌሎች የሚሰጥ መብት አለ ኦርቶዶክስን በማሳነስ ወይም በመከርከም ሌሎችን ደግሞ ከፍ ከፍ ማድረግ ይቻላል የሚል እሳቤ ተወስዷል ማለት ነው ይሄ ደግሞ የውጮቹ ትልልቅ ዩኒቨርሲቲዎች ወይም ደግሞ ቲክ ታንከርስ ተብለው የሚጠሩ ሰዎች እስከ ብሩክሊን ዩኒቨርሲቲ በ201516 አካባቢ ዩቲ ላይ ሄዳችሁ ብትመለከቱ ለአንድ ሰዓት ከ30 የሚፈጅ ፕሮግራም ነጮቹ ፖለቲሽያንስ ኢትዮጵያን የሚያቋት አምባሳደሮች ኢትዮጵያ ውስጥ የአሜሪካ አምባሳደሮች የነበሩ የአፍሪካ ልካን የነበሩ አሁን ግን በጡረታ እና በተለያየ ስራ ላይ ያሉ ሰዎች ተሰብስበው ስለ ኢትዮጵያ ንደሆን ያው ስለ ምራ ስለ ኢትዮጵያ ሲያወሩ ስለ ስለ አፍሪካ ቀንድ በሚያወሩበት ጊዜ ዋነኛዋ ፎካል ፖይንት ወይም መነጋገር የምትሆነው ኢትዮጵያ ናት ምክንያቱም ኢትዮጵያ ትልቅ ሀገር ናት ሳይዟም ትልቅ ነው እንደገና ደግሞ እንደገና ደግሞ ፖፕሌሽኗም ከ115 ሚሊዮን በላይ ነው እና ኢትዮጵያ መቆጣተር ማለት እንዳለ ምስራቅ አፍሪካን እንደ መቆጣተር ነው የሚቆጠረው ከፖፕሌሽኑ ከምንም አንጻር ማለት ነው ስለዚህ እዛ ላይ ሲያወሩ ኢትዮጵያን በደንብ ነው አትኩረት ሰጥተው ሲያወሩ የነበረው እና እነሱ እንደ መፍት ብለው በራሳቸው ውሳ ያዩት የኤትኒክ እና የሃይማኖት ፍሪደም የሚል እሳቢያ አላቸው ወይም ደግሞ እኩልነት ይላሉ ይሄ ግን ቤዚካል ኢትዮጵያ ውስጥ አሁን የሃይማኖት መብትና እኩልነት በህግ የተረጋገጠ ቢሆንም ነገር ግን ኦርቶዶክስን በማዳከም ሌሎችን ከፍ የማድረግ ስራ መሠራት አለበት ኢምፓየሩ መፍረስ አለበት ግን ቤዚካሊ ይሄ በሚደረግበት ጊዜ ኢትዮጵያ እንደሚትፈርስ ኢትዮጵያን ሊያፈርስ እንደሚችል አልተረዱትም ወይም ደግሞ አልተረዱትም ሳይሆን እነሱ ይሄን የሚሉት እንደ መብት እንደ ዲሞክራሲያዊ መብት እንደ የዜጎች የብሔር ወይም የሃይማኖት መብት ተብሎ ይባል እንጂ በመሰረቱ ኢትዮጵያን አንድ የሚያደርግ ነገር የማሳጣት ስራ ነው እየሰሩ ያሉት ማለት ነው ይህን በሚያደርጉበት ጊዜ ኢትዮጵያ የተዳካመች ትሄዳለች እንጂ እነሱ እንደሚሉት እያንዳንዱ ወይም እንግዲህ ነገድ እንግዲህ ብሔር የሚለው አገር ስለሆነ ወይም ብሔረሰቡና ነገር ተብሎ የሚጠሩት ግሩፖች ነፃ የግሩፕ መብት ማለት ነው ነፃ የሆኑ የሃይማኖት ነፃነት ቢኖር ኢትዮጵያ የበለጠ ሞር ዲሞክራቲክና ፕሮስፐረስ ወይም ደግሞ ታላቅ የሆነች ሀገር ትሆናለች የሚለው ተረክ ፈጽሞ ውሸት ነው ኢትዮጵያ አንድ የሚያደርጋትን ወይም ደግሞ የቀድሞ ታሪኳን መጣል የለባትም ከድሮ ታሪኩ ጋር የተፋታ ሀገር ለመፍረስ ዝግጁ ነው ከድሮ ታሪኩ ጋር የተጣላ ማህበረሰብ በአጠቃላይ ለመፍረስ ለመጥፋት የተዘጋጀ ነው ስለዚህ ነው እነሱ ይህንን የሚያቀርቡት ይህንን ደግሞ የገዙ ይህንን የተቀበሉ ንዑሳን ጉርፖች ኢትዮጵያ ውስጥ በውጮቹም እገዛ እንደገና ሀገር ውስጥ ባሉ ተቀባዮችም አማካኝነት ስልጣን ላይ ወጥተዋል ማለት ነው አሁን ኢትዮጵያ ውስጥ ያለው ገዢው ሀይል ምናልባት በአንድ በቱ ኢትዮጵያ ውሃ እንደዚህ ሆና ኢትዮጵያ በታሪኳ ታላቅ ሀገር ኢትዮጵያ አትፈርስም ኢትዮጵያ እንደዚህ አትልም ኢትዮጵያ እንደዚህ አትሆንም እያሉ ሊደሰኩሩ ይችላሉ ነገር ግን በመሬት ላይ ያለው እውነት ግን በጣም የተለየ ነው በጣም ፈጽሞ የተለየ ነው ይህንን አስተው እያለው ማለት ነው ስለዚህ የኢትዮጵያ ኦርቶዶክስ ተዋህዶ ምንም አይነት የፍትህ ጥያቄና የእውነትና የሀቅ ጥያቄ ብታቀርብም መብስ አታገኝም አሁን ባለው የኢትዮጵያ ነባሪያዊ ሁኔታ ማለት ነው ዛሬ ብዙ ኦርቶዶክሳውያን እልህ በተሞላ ሁኔታ በሚደርስባቸው በደልና መድሎ እና መብት ገፈፋ በየሚዲያው ና በማህበራዊ ድረገጹ ሲናገሩና አንዳንዴም ቁጣቸውን ሲገልጹ ይታያሉ ይህ ቁጣቸው ግን በፍጹም ለውጥ ሊያመጣ አልቻለም እንግዲህ ቁጥሩ ብዙ የሆነ ብዙ ማንነቶችን ሁሉ ዳይሴክት የሚያደረግ ልጅን ኦርቶዶክስ ማለት ብዙ ሰዎችን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ብዙን ሰዎች የተለያዩ ነገድ ጎሳ ቋንቋ ሁሉ የተሰባሰቡበት እምነት ነው ሰዎች እንደሚሉት የአንድ ብሔርነት ነው ብለው እንደሚተርኩት አይደለም የብዙ ሰዎች እንትን ነው እስከ ጃማይካዎችም ጭምር ማለት ነው በውጭም ኦርቶዶክሶች አሉና ማለት ነው ስለዚህ ይሄ እንትን ነው ቁጥሯ ብዙ ቢሆንም ግን ያንን መብት ታስከብር አልቻለችም መብቷን ልታስከብር ያልቻለች ሃይማኖታዊ ተቋሙናለች ይህንን ለምን እንዲ ቻለ ብለው ህዝቡ ረጋ ብሎ መጠየቅ አለበት ከስሜት ወጥቶ ምክንያቱም ዛሬ በኢትዮጵያ ውስጥ የመንግስት ስልጣን በማን ያለው ለምንድን የኦርቶዶክስ መብት የሚከፈፈው ለምንድ ነው በአገር ውስጥ ከሰሜን እስከ ደቡብ ከምስራቅ እስከ ምራብ ሃይማኖታዊ ክብረ በዓል እንኳን ማክበር እንዴት ነው መብት የሚታጣው አገሪቱ ኢትዮጵያ ውስጥ ያሉ የኦርቶዶክስ ሃይማኖታዊ ክብረ በዓሎች ለምንድን ነው ማይክ በስነስርዓት የማይካሄዱት ወይም መብት መብቷ የሚገፈፈው ብሎ መጠየቅ ነው ግን ለዛ መልሱ አንደኛ ዛሬ ኢትዮጵያ ውስጥ የስልጣን የያዘው ማን ነው ፍትህን የሚያቅ እኩልነትን የሚያቅ የሁሉንም መብት የሚያስከብር ጽድቅን እና እውነትን የሚያደርግ በሰዎች መካከል ልዩነትን የሚፈጥር መንግስት ነበር መንግስት ነው ወይ እኩልነትን የሚያከብር ነው ወይ ብለን ብንጠይቅ እንግዲህ መልሱን ለራሳችሁ ማድረግ ነው ጦሩ እና የደህንነት መስሪያ ቤቱ ፖሊሱ ማን የተቆጣጠረው ለእኔ በአራት ነጥብ በእርግጠኝነት መናገር የሚችለው መልሱ ኦርቶዶክሳውያን አይደሉም ኦርቶዶክሲያን አይደሉም ስለዚህ ይሄ አንዱ ምክንያት ነው ስለዚህም ኦርቶዶክሲያን የኢትዮጵያ ኦርቶዶክስ ወገኖች ዛሬ ቁጥራቸው ምንም ብዙ ቢሆኑ እንኳ አገር እንደሌለው የእኩልነት ወይም የፍትህና የሀገር ባለቤትነታቸው ጋር ያለው ጥያቄ ከፍተኛ ውድቀት ውስጥ ነው ያለው የሀገር ባለቤትነት የመብት የማምልኮ ነፃነት የባለቤትነት ጥያቄ ሁሉ ጥያቄ ውስጥ ነው ያለው ስለዚህም የኦርቶዶክስ ጥያቄ እንደውም ዝም ብሎ ከአንድ አደባባይ ጋር ብቻ እያይዞ የሚታይ ነገር አይደለም እንደው አሳንሶ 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 የመስቀል አደባባይ ጉዳይ ነው ተደርጎ መታየት የለበትም ሙሉ ለሙሉ የመብትና የሀገር የባለቤትነት ጥያቄ ጭምር ነው ኦርቶዶክስ እንደ አንድነት ማለት ነው እንደው ዝም ብሎ ከአንድ የአደባባይ ባለቤትና የመጠቀም መብትና ለመጠቀም ጋር የተያያዘ አይደለም አሁን ባለፈው መቼ ነው ላስት ዊኬንድ ሁድለት ያለሁት ከንቲባ አዳነች ቤቤ የአዲስ አበባ ከንቲባ መስቀል አደባባይ በፕሮቴስታንት አምልኮ ፕሮግራም ላይ ተገኝታ ነበረ እና አደባባዩ የሁሉም ነው ብላ ተናግራለች አደባባዩ የሁሉም ብላ ነው የመስቀል አደባባይ አላለችውም መስቀል አደባባይ ካለች መስቀል አደባባይ የሚለው ስያሜ ራሱ ከማንጋን የሚያያዘው ታሪካዊ ግንኙነት ይኖረዋል ጀስት አደባባዩ የሁሉም ነው ብላ አደባባይ ብቻ እንዲሁም ስም የሌለው ነው ስም ብዙ ጊዜ ከባለቤትነትን ያሳያል ስም ብዙ ነገሮችን ታሪክን ያመላክታል ለዛ ነው በተለይ በኦሮሞ ፖለቲከኞች ዘንድ አዲስ አበባ የሚለውን ቃል መናገር የሚጸየፉት ናዝሬት የሚለውን ቃል የሚጸየፉት ወይም ደብረ ዘይት የሚለውን ቃል የሚጸየፉት ወይም ዝዋይን የሚለውን ቃል የሚጸየፉት ምክንያቱም ሁሉም ከባለቤንትነት ጋር ከማንነት ጋር ይገናኛልና እና ነው ለዛ ነው እነሱ በተገኘው አጋጣሚ ባገኙት አጋጣሚ የስም ልወጣ የስም ቅየራ እያደረጉ የሚገኙበት ምክንያት ለዛ ነው አሁን እንግዲህ ሌላ ስያሜ ለመስጠትም አልቻለችም መስቀል አደባባይ የሚታወቅበትም እስከዛሬ በታሪክ የሚታወቅበት መስቀል ስኩር ወይም መስቀል አደባባይ ብላ እንዳጠራ የባለቤትነቱን ልትናገር ነው ስለዚህ በደፈናው አደባባዩ ብላ ተናገረች የሁሉ ብላ ተናግራለች እዚህ ላይ አደባባዩ የሚለውን ስያሜ በነጠ ላይ ጠራችው በራሱ የኦርቶዶክስ እምነትን ባለቤትነትን ወይም ስያሜውን የመግፈፍ ታሪካዊ ባለቤትነቱን አንደርማይን የሚያደርግ ነው ከዚህ ጋር የተያያዘ እንዴት ሴትዮዋ? በዛ ፕሮግራም ላይ ተገኝታ ይህን ንግግር ማድረጓ ብቻ ሳይሆን የሙስሊሙ ማህበረሰብ አይነገብ የሆኑ ውስታዞች እዛ ፕሮግራም ላይ መገኘታቸው ፕሮግራሙ በአመዛኙ ፖለቲካዊ እንጂ የመንፈሳዊ ፕሮግራም እንዳልሆነ ያሳያል አሁን እንደዛ ነው ማየው ፕሮግራሙ ላይ ኦኬ ምናልባት እንዲሁ ዝንብበቅንነት ካሰባችሁት ፕሮቴስታንት እምነት ተከታዮች ሰፊ መሬት ፈልገው ለአምልኮ ገንዘብ ለማሰባሰብ ፈልገን ነው ብለው ሊሆን ይችላል እዛ ላይ እሷ ትልቅ ኤቨንት ነው መገኘት አለብኝ። ልክ ሌላ ፖለቲካዊ የሆኑ ኢቨንቶች እግር ኳስ ሩጫ ወይ የሆነ ማንኛውም የሆነ ኢቨንት በሚካሄድበት ጊዜ ሙዚቃ ድግስ ሊሆን ይችላል ልትገኝ ትችላለች መገኘቷ ችግር አልነበረውም ግን ደግሞ ይሄ ሃይማኖታዊ ክብረ ባህል ነው እሱ ክብረ በዓል ከመሆኑ በተጨማሪ የሌላ አምነት ተከታዮችም እዛ ፕሮግራም ላይ መገኘታቸው ፖለቲካዊ እንድምታ አለው ብዬ ነው እኔ እስከማየው ድረስ ማለት ነው የፕሮቴስታንት አምልኮና የገንዘብ ማሰባሰብ ፕሮግራም ላይ የሙስሊም አይነገብ የሆኑ ውስታዞች አመራሮች መገኘታቸው ፖለቲካል ኮኖቴሽን አለው ነው እንድምታ ያለው ብዬ ነው የምለው ፕሮግራሙ በአመዛኛው ፖለቲካዊ እንጂ መንፈሳዊ ፕሮግራም እንዳልሆነ ያሳያል ብዬ አስባለሁ እኔ የቴዎሎጂ እውቀት ብዙ ባልሆንም በምንም መመዘኛ የፕሮቴስታንት እምነት ከእስልምና ጋር ያስተምሩ አንድነት እንደሌላቸው ነው ማቀው ወይም እንግዲህ እኔ ተቀይሮ ከሆነ የፕሮቴስታንት እምነት አስተምሮት ወይም አስተምሮቱ ከተለወጠ እንግዲህ ቢነግሩን ደስ ይለኛል ያስረዱን አንድ ከእስልምና እምነት ጋር የእህት ድርጅት ወይም በመሰረታዊ አንድ እህት ድርጅታችን ነው ብለው ካሉ አላቅም ግራ የሚገባ ጥያቄ ነው ይሄ ፖለቲካዊ እይታ ነው ይህ ነው የአልምልኮ ነፃነት ጥያቄ ብቻ ቢሆን ኖሮ የወንጌላውያን አደባባይ ወይም ሙስሊሞቹም ደግሞ የኢድ አደባባይ ብለው አዳዲስ አደባባዮች በከተማዋ ወይም በክልል ውስጥ ሊሰሩ ይችላሉ እንግዲህ ለምሳሌ ሙስሊሞች የመስገጃ ሰፊ በኢድ ወቅት ሃይማኖታችንን ያችን ወር በተከታታይ ጾምን እየጾምን አላህን እያመሰገንን እያከበርን እየሰገድን እየጾምን ቁራን እየቀራን የምናሳልፍባት አንዲት ቦታ የኢድ አደባባይ ሂስቶሪካል ፕሌስ ብዬሂስቶሪካል የሚያምር አደባባይ ልንሰራ እንፈልጋለን ይፈቀድልን ብለው ቢጠይቁ ጥሩ ነው ጥሩ ነው ብቻ ሳይሆን እንደዚ አይነት ነገር ቢያደርጉ በጣም ፌር ነው በጣም ደስ የሚልም ነው የንትን ጥያቄ ነዋ የአምልኮ ነፃነት ነው ይህም የፕሮቴስታንቶቹም ጥያቄ የፍትህና የፍትህና የእኩልነት የአምልኮ ነፃነት ቢሆን ኖሮ ቦታ ይሰጠን እንመራ የወንጌላውያን አደባባይ የሚባል ወይም ደግሞ ኢቫንጀሊካል ስኮር ተብሎ የሚባል ቦታ ይፈቀድልን እዛ ቦታ ላይ በየሳምንቱ የሚሆን ዌብ አመት አንዴ ወይም ትልልቅ ኮንፈረንሶች አምልኮ ስርዓቶች ለእነሱ እምነት ውስጥ ያሉትን ነገሮች የምናደርግበት ቁጥራችንን የሚመጥን ይሰራ እንስራ ራሳችን ገንዘብ አዋተን እናድርግ ማለት ይችላሉ አሁን ግን ፖለቲካዊ እንድምታ እና ኮምፒቲሽን ኦርቶዶክስ ጋር ያለ ቁርቋዙ ለመፍጠር የተደረገ እንቅስቃሴ ነው ከዛም አልፎ ኦርቶዶክስ አንደርማይን የማድረግ ከባለቤት ወይም ደግሞ ኦርቶዶክስ ኖሞር ከዚህ በኋላ ያላት ኢንፍሉንስ እንትን ነው አሁን የኛ ተራ ነው እኛ የፈለግነው ማድረግ እንችላለን ኦርቶዶክስን የኦርቶዶክስን ባለቤትነት ለምሳሌ በታሪክ የሚታወቅ ነው የመስቀል አደባባይ ባለቤትነት የኦርቶዶክስ ተዋህዶ ቤተክርስቲያን እንደሆነ የቦታው ስም እንደሁም የሜዳው አሁን እንደዚህ ከመሆኑ በፊት የሜዳው ባለቤት ግለሰብ የነበሩ ራስ እምሩ ይባላሉ ይመስለኛሉ አልሳሳት የእሳቸው ቤት እንደሆነ ሲያርፉ በኑዛዜ ኢትዮጵያ ኦርቶዶክስ እንደሰጡ እና ከዛ በኋላ ያ ቦታ የመስቀል ስኩር ወይም መስቀል አደባባይ እንደተባለ እና በየአመቱ እንትን እንደሚከናወንበት ነው እና ባለቤትነት አለው ያ ግልጽ ነው ያንን ማይን የማድረግ እና ኦርቶዶክስን ወደ ኮርነር የማድረግ ሰፊ የፖለቲካ እንድምታ ያለው ነው ነገር ግን ከዚህ በላይ ነው ነው ከመስቀል ስኩዌር ጋር የተያዘ ብቻ አይደለም ከአገሪቱ አጠቃላይ ፖለቲካ ታሪካዊ አረዳድ ፖለቲካዊ ቅርቃር ኢትዮጵያ ካለችበት ታሪካዊ እና ፖለቲካዊ ቅርቃር አጠቃላይ ፖለቲካዊ ቅርቃር ጋር የተያያዘ ነው የውጮቹም እጅ አለበት ብዬ ለመናገር ደፍራለሁ ማለት ነው የአምልኮ ነፃነት እንዳልሆነ እንግዲህ ይሄንን በዛጋ ብታየው ጥሩ ነው እነሱ ማለት ነው እንግዲህ እነሱ ነገር ግን እነሱ በአሁኑ ሰዓት በሙስሊሙም ወገን ያለው በፕሮቴስታንትም ወገን ያለው እየተናነቁ ያሉት ከኦርቶዶክስ የታሪካዊ ማንነት ባለቤት ጋር እንጂ ከአምልኮ ነፃነት ጋር አይደለም ስለዚህ የተዋህዶ ልጆች የሆኑ ሰዎች መጀመሪያ ውስጣቸውን መፈተሽ ምን ማለት ነው ዋይ ን ሌል እንደዚ አይነት ሌቭል ላይ እንዴት ልንደርስ ቻል ብለ ኦርቶዶክስ የሆኑ በቅን የሚያስቡ ሰዎች ኦርቶዶክስ የሆነ ሰው እንዴት ሮላችን በሀገራችን ላይ ያለን ሚና ወርዶ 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 አሁን ያለንበት ደረጃ የአምልኮ ነፃነት እስከ መገፈፍ ቤተክርስቲያኖች እስከ መፍረስ ሌሎች ሌሎች ነገሮች እስከ መድረስ የደረስንበት ምክንያት ምንድን ነው ምክንያቱ እኛ ቁጥራችን ብዙ ሆኖ ሳለ እንዴት ነው መብታችን ላናስከብር የቻልንበት ምክንያት ብሎ ራሱን መጠየቅ አለበት እንደገና በተጨማሪ ነባራዊ ሁኔታ ወይም ደግሞ ኤግዚስቴንሽል አሁን ያለውን ኮንቴምፖራሪ ሪያሊቲስ ን ግራንድ ማጤን ያስፈልጋል ዛሬ ጉልበት እና ስልጣን የማን እንደሆነ መመዘን ይህንን ካጤኑ በኋላ እርምት ለመውሰድ ከታች ጀምሮ ማስተማር ከውጭም ከውስጥም ያሉ ችግሮችን በደንብ ተንትኖ ማሳወቅ እንዴት ሊመጣ እንደቻለ ማለት ነው ምክንያቱም ኦርቶዶክስ ታሪክ ሀብት እውቀት ማንነት አገር ናት እሷን ማጥቃት ማለት ኢትዮጵያን ማጥቃት ነው እኔ በዚህ አምናሉ እሷን ማፍረስ ማለት ለብዙ ሺህ ዓመታት ተሸክመ ያለችውን ኢትዮጵያዊነትን ማውደም ማለት ነው እነ ፕሮቴስታንት ታሪካቸውን ሊያስተሳስሩ የሚችሉበት አገራዊ ማንነት የላቸውም ይህንን ስል ከጥላቻ ሳይሆን ስለሌለ ነው አንድ ኦርቶዶክስ አንድ ፕሮቴስታንት አማኝ የመጽሐፍ ቅዱስን ቃል ይዞ የመጽሐፍ ቅዱስን አስተምሮ ይዞ ሊከራከር ይችላል እኔ ያለኝ እውነት ይሄ ነው ትክክሉ የእኔ ነው ይሄ ጥቅስ እንደዚህ ይላል ይሄ አመለኮታዊ አስተምሮት ይሄ ትክክል ነው የእኔ ትክክል ነው አይደለም ብሎ ሊከራከር ይችላል ጉድ መልካም ነው ነገር ግን አንድ ኦርቶዶክስ አንድ ፕሮቴስታንት እንደ አንድ ኢንስቲቱሽን በኢትዮጵያ ውስጥ ወደኋላ ከታሪክ ጋር የሚያያዝ የሚችልበት አንድ ነገር የለውም ይሄም እውነታ ሁሉም ሁሉ በስተጀርባ ኦርቶዶክስ አለች ሁሉም ማለት ይቻላል በተለይ ከኦርቶዶክስ እምነት ጋር ወጥተው እንትን ያሉት ማለት ነው በአጠቃላይ የኦርቶዶክስ ተጽዕኖ ያለበት አገር ነው ምክንያቱም አገሪቱ ስትፈጠር እንደ ስቴት ስትዋቀር ሁሉ ነገር መሰረት የተደረገው መሰረታዊ የሆኑ ነገሮችን አገር እንደ ለማቆየት ኢትዮጵያ ባደረገቻቸው ተጋድሎዎች ውስጥ ኦርቶዶክስ ተዋዶ ትልቅና ቁልፍ ሚና ያላት ትልቅ የሆነች አገር የሆነች እንትናት ተቋም ናት ኦርቶዶክስ ቤተክርስቲያን ስለዚህ ወደኋላ እያንዳንዱ ፕሮቴስታንት እምነት ተከታይ ወደኋላ ራሱን ቢስብ ኦርቶዶክሳዊ ማንነት አለው ይሄ መታወቅ አለበት ስለዚህ አገር ይሄንን ነገር ነው ይሄንን እኔ ከማንኛውም ፕሮቴስታንትን አንደርማይን የማድረግ ወይም ሃይማኖቱን እንዲ ነው ብሎ አንደርማይን የማድረግ ነገር ሳይሆን ከዛ በውጭ ያለውን የፖለቲካ አሻጥር ነው ማየት ንፈልገው ፕሮቴስታንት ሃዝ ኦልስ ቢን ፕሮቴስታንቲዝም ኢን ጎንደር ኢን ጎጃ ኢን ወሎ ትግራይ ኢን ኦሮሚያ ሁሉም ጋ አለ ፕሮቴስታንቲዝም ይብዛ ሚነስም ሁሉም ጋ ሃይማኖት ቤተክርስቲያን ቆርቆሮ ሰርቶ አምልኮ አምልኮ ስርዓት ያካሄዳሉ ያለምንም ችግር ማለት ነው እኔ እስከማቀው ድረስ እንደዛው ሁሉ የኢትዮጵያ ኦርቶዶክስም የምነቷና ቱፊቷን እና አስተምሮቷ በሚፈቅደው በየትኛው ቦታ የማምለክ መብት ሊኖራት ይገባል ይሄ ነው ትክክለኛው አካሄድ ብየማስበው እና ማንም የፕሮቴስታንት እምነት እንዳያካሄድ በዚህ ዘመን የተከለከለበት ጊዜ የለም እና አሁን እንደውም ነጥብ እየጣለ ያለው ፕሮቴስታንቱ ነው ብዬ ነው የምለው በአሁኑ ሰዓት ፕሮቴስታንቱ ግሩፕ ቢያስብበት ጥሩ ነው አገር ከታሪክ ጋር ይያያዛል የትኛውም አገር ታሪክ የሌለው ሀገር ይጠፋል የዛ ሃይማኖትም አብሮ ነው የሚጠፋው ኦርቶዶክስን ፕሮቴስታንትነትም አብሮ ነው የሚጠፋው ኢትዮጵያ ስላለች ነው ኦርቶዶክስ ስላለች ነው ፕሮቴስታንት ያለው ይነኝ ስለዚህ ይህንን ምታወቅ ያለበት ነው ዛሬ ዛሬ በእኩልነት ስም እና በመብት ስም የሚንቀሳቀሱ የሃይማኖትም ወይም የፖለቲካዊ አደረጃጀቶች ኢትዮጵያን ከመገዝገዝና ከማዳከም ብሎም ከማጥፋት ጋር የተያያዘ ነው ብዙ ጊዜ ብዙ ፕሮሊፈሬት የሚያደረጉ የሚበዙ የሃይማኖት ተቋማት የአደረጃጀቶች አደረጃጀቶች የፖለቲካ አደረጃጀቶች ብዙ ጊዜ ኢትዮጵያን ከመገዝገዝ እና ከማዳከም ጋር ምክንያቱም ኢትዮጵያ ማንነቷን የተሳሰረው ከዚች ተቋም ጋር ነው ከኦርቶዶክስ ሃይማኖት ጋር በጣም የተያያዘ ነገር አለው ኢትዮጵያ እንደ ሀገር ግዚስት የማድረጓ ነገር ቅድም እንደተናገርኩት መብት ይሄ መብቴ ነው ዲሞክራሲያዊ መብቴ ነው የሃይማኖት መብቴ ነው ይባላል በጥቅስ ምልክት ማለት ነው መብት ነገር ግን በዛ ላይ በሚካሄድበት ጊዜ አገርን የማፍረስ አገርን የማታከም ነገር ምክንያቱም ሌሎቹ ሌሎቹ ኦፍኮርስ እስልምና የራሱ የሆነ ታሪካዊ እንትን አለው ተጽዕኖ ያለው እንትን ነው እንትን ነው ግን የኦርቶዶክስን ያክል አይሆንም በኢትዮጵያ ላይ ያለው ተጽዕኖ ለምን ኦርቶዶክስ ቀደምት ሃይማኖት ነው አገር በቀል የሚያስብለው ደግሞ ሙሉ ለሙሉ ኢትዮጵያናይዝ የሆነ ነው ዩኒክ ነው ለምሳሌ የኦርቶዶክስ እኮ ከውጭ ነው ልትሉ ትችላላችሁ ኖ የኢትዮጵያ ዩኒክ የሆነ አስተምሮ ዩኒክ የሆነ ግዕዝ ዩኒክ የሆነ አጻጻፍ ዩኒክ የሆነ የአምልኮ ስርዓት ዩኒክ የሆነ ክብረ ባህላት ዩኒክ የሆነ ብዙ ነገሮች ዩኒክ የሆነ የራሱ የሆነ ነው ኦርቶዶክስ ቸርች ዩኒክ ነው የኢትዮጵያ ፕሮቴስታንት ዩኒክ ነው ለማለት ይከብዳል ለምን መሰላችሁ ምንም አስተምሮ ብትሉ ከውጭ የተቀዳ ነው አለባበስ ብትሉ ከውጭ የተቀዳ ነው የሙዚቃ ጨዋውቱ ብትሉ ከውጭ የተቀዳ ነው ብዙ ነገሮች የተቀዳ ነው ስርአቱ አካሄዱ አከዋኑ ሁሉ ከውጭ የተቀዳ ነው ከኢትዮጵያ የተገነጠለ ነው ኢትዮጵያ ኦርቶዶክስን በጥንት ፕሮቴስታንቲዝምን በጥንት ተቀብላ ወደ ኢትዮጵያናይዝድ አድርጋ የኢትዮጵያ ኦርቶዶክስ ፕሮቴስታንት አድርጋ ኢትዮጵያዊነት ቀለም ሰታ ያቆየችው ሃይማኖት አይደለም ፕሮቴስታንቲዝም እንደም አሁን አሁን ምራብ አፍሪካውያንን የሚመስልም ይመስላል ምዕራብ አፍሪካውያን የራሳቸው ብዙ ስለሆነው ፕሮቴስታንቲዝም እዛ አካባቢ ከዛ እየተቀዳ የአምልኮ አይካሄ ምስሉ ምናምን የነዚህ የምዕራብ አፍሪካ ናይጄሪያ ጋና ምናምን አካባቢ አለ ይመስላል አሁን አሁን ማለት ነው ነገር ስለዚህ የተፋታ ነው እየተገነጠለ ነው ከኢትዮጵያ ጋር የተፋታ ነው ከኢትዮጵያ ማንነት ጋር የተፋታ ነው ነው እስልምና በጣም ስፔሻሊ እስልምና በአብዛኛው እስከ ቅርብ ጊዜ ኢትዮጵያን ቀለም ያለው የኢትዮጵያ የሀበሻ የኢትዮጵያ ቀለም ያለው እስልምና አለ ብዬ አስባለሁ ጥናት ማየር ማድረግ ይጠበቅብኝም ስለሱ ዲቴል ባላቅም አንፃራዊ የኢትዮጵያ ቀለም ያለው እስልምና አለባይ ነኝ ምክንያቱም እስልምናም ዘርፉ ብዙ ስለሆነ ማለት ነው ቀለሙ እንትን እንዳለ ማለት ነው ስለዚህ ይህንን ነገር አስተው ያለውኝ ስለዚህ ኦርቶዶክስ ብዙ የቤት ስራ ያለበት ሃይማኖት ነው እንደ ህዝብም ህዝቡ ብዙ የቤት ስራ ተሰጥቶታል በውጭ ኃይሎች እንደገና ደግሞ ያንን ተረክ የውጭ ሀይሎቹን አስተሳሰብና ተረክ የተቀበሉ ያንን ተቀብለው ተግባራዊ ለማድረግ በሚሰሩ የኢትዮጵያ የራሷ ልጆች ብዙ ዋጋ እየከፈለ ያለ ድርጅት ናት ሃይማኖታዊ ተቋም ናት ሀገራዊ ተቋም ናት እና ኢትዮጵያን የቀድሞ ታሪኳን መጥላት ማረሳሳት በሌላ መለበድ ሁሉ አገርን ከማራከስና ከማፈራረስ ጋር የሚያያዝ ነው ይህን ታሳቢ ያደረገ እንቅስቃሴ ሊደረግ ይገባል ኦርቶዶክስ ልታደረግ የሚገባው እንቅስቃሴ ማለት ነው ነገሮች በዙ የዘገየ ቢመስልም ግን አሁንም ባለው ጊዜ መንቀሳቀስ አስፈላጊ ነው ብዙ ነገር ሰርተን ጨርሰነዋል እያሉ ነው አብዛኞቹ የውጭ ኃይሎች ኢትዮጵያ ኦሬዲ ኤትኒክ ፌዴራሊዝም አላት የተለያየ ዳይቨርስ ሃይማኖት አላት ስለዚህ ጨርሰነዋል በ ባለቀ ነገር ላይ ነው የምትጣደፉት የምትተረተሩት የሚሉ ድምፆች እየተሰሙ ነው ያሉት ስለዚህ ብዙ ፍልሚያ የሚጠይቅ ነው የሚመስለኝ ግን አሁንም ቢሆን ቢያንስ ከስሜት በዘለለ መልኩ አንደርግራውንድ ስራዎች ሊሰሩ ይገባል ሁሉም አንደርግራውንድ ስራ ሰርቶ ነው ዛሬ አደባባይ ላይ ወጥቶ እችን የመስለች ተቋም ላይ መደንፋት የጀመረው የያዙትን ይዘው የሚተማመኑትን ተማምነው ነው እንጂ ያለምንም ምክንያት እንደዚሁ የሆኑ ያሉንበት አሁን በእጃቸው የሚይዙትን ይዘው ነው ሁሉም ባለ ጊዜ ባለ ወቅት ባለ ጉልበት ስለሆነ ነው በቱን የሚከፍተው ስለዚህ ይህንን ታሳቢ እንዲደረግ እፈልጋለሁ እኔን የተሰማኝ ሀሳብ ነው የእናንተን ሀሳብ ለማድመጥ ዝግጁ ነኝ አስተያየት መስጫ ሳጥኑ ላይ አስተያየት ስጡ ቻናሌን ከወደዳችሁ ቤተሰብ ለመሆን የምትፈልጉ ሁሉ ሰብስክራይብ እና ላይክ በማድረግ ቻናሌን እንድታሳድጉ እና አብረን እንድንሆን በትትና ጠይቃለሁ መልካም ወቅት የመጪው ጊዜ ጥምቀት ነው መልካም የጥምቀት ጊዜ ለሁላችሁም ሁላችሁንም አከብራለሁ ወዳለሁ ኢትዮጵያ በክብር ለዘላለም ትኑር አመሰግናለሁ